እግዚአብሔር አብ ወልድ መንፈስ ቅዱስ ሆይ የምስጋና ፍሬ እንዳፈራና ከአንደበቴም የጸሎት እሸት አበረክትልህ ዘንድ በልቦናዬ እርሻ ላይ መልካሙን ፍሬ ትዘራ ዘንድ እለምንሃለሁ። ኃያሉ እግዚአብሔር ሆይ ስምህ የሚጋፉኝን ይጋፋቸው ዘንድ የሚቃወሙኝንም እንዲቃወማቸውና ፈርዖንን በነቢዩ በሙሴ ምክንያት እንዳሰጠመው ያሰጥማቸው ዘንድ ባንተ ስም እማጸናለሁ። እግዚአብሔር አብ ወልድ መንፈስ ቅዱስ ሆይ በስማችሁ ብዙ ተአምራትን ያደረገና ኮከበ ክብር የተባለ የሰማዕታት አለቃ በሚሆን በኃያሉ ጻድቅ በኃያሉ ሰማዕት በቅዱስ ጊዮርጊስ ላይ ለመፍረድ በልዳ ሀገር የተሰበሰቡትን 70 ነገሥታትን ደምስሰው እንዳጠፏቸው የኔንም ጠላቶች ይደመስሱልኝ ዘንድ እማጸናለሁ። እግዚአብሔር ሆይ አንተ ቸርና መሐሪ ነህና ከድንገተኛ መጋኛ ትጠብቀኝ፣ ከአጋንንትም ፈተና ትሰውረኝ ዘንድ እለምንሃለሁ። እግዚአብሔር ሆይ አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙት ጠላቶቼ ብዙ ናቸው። ብዙ ሰዎች ነፍሴን አሏት፣ አምላክሽ አያድንሽም። አንተ ግን አቤቱ መጠጊያዬ ነህ። ክብሬና ራሴን ከፍ ከፍ የምታደርገው አንተ ነህ። በቃሌ ወደ አንተ ጮኽ፣ አንተም ከተቀደሰ ተራራ ሰማኸኝ። እኔ ተኛሁ አንቀላፋሁም፣ አንተ ግን አንስተኸኛልና ተነሣሁ። ከሚከቡኝና በእኔ ላይ ከሚነሱ ከአላፍ አሕዛብ አልፈራም። እግዚአብሔር ሆይ ተነስ፣ አቤቱ አምላኬ ሆይ አድነኝ። አንተ በከንቱ የሚጠሉኝን ሁሉ መትሃልና የኃጥአንንም ጥርስ ሰብረሃልና። ማዳን የእግዚአብሔር ነው፣ በረከትህም በሕዝብህ ላይ ነው። እግዚአብሔር ሆይ አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል። የልመናዬን ቃል አድምጥ። ንጉሤና አምላኬ ሆይ አቤቱ ወደ አንተ እጸልያለሁና በማለዳ ቃሌን ስማኝ። በማለዳ በፊትህ እቆማለሁ እገለጥልሃለሁም። አንተ በደልን የምትወድ አምላክ አይደለህምና ክፉዎች ካንተ ጋር አያድሩም። ዓመፀኞችም በዓይኖችህ ፊት አይኖሩም። ዓመፅ አድራጊዎችን ሁሉ ጠላህ። ሐሰትን የሚናገሩትን ሁሉ ትጥላቸዋለህ። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት በቤተ መቅደስህ እሰግዳለሁ። እግዚአብሔር ሆይ አቤቱ በጽድቅህ ምራኝ። ስለ ጠላቶቼ መንገዴን በፊትህ አቅና። በአፋቸው እውነት የለምና ልባቸውም ከንቱ ነው። ጉሮሮአቸው እንደ ተከፈተ መቃብር ነው፣ በምላሳቸው ይሸነግላሉ። አቤቱ ፍረድባቸው። እግዚአብሔር ሆይ በነገረ ሰሪነታቸውም ይውደቁ፣ እንደ ሐሰታቸውም ብዛት አሳዳቸው። አቤቱ እነርሱ አሳዝነውሃልና ባንተ የሚታመኑትን ሁሉ ግን ደስ ይላቸዋል፣ ለዘላለሙ ደስ ይላቸዋል። በእነርሱም ታድራለህ። ስምህንም የሚወዱ ሁሉ ባንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ አላባሽ ጋሻ ከለልከኝ። እግዚአብሔር አቤቱ አምላኬ ሆይ ባንተ ታመንኩ፣ አትጣለኝም። ከሚከቡኝ ሁሉ አድነኝና አውጣኝ። ነፍሴን እንደ አንበሳ እንዳይነጥቋት የሚያድንና የሚታደግ ሳይኖር አቤቱ አምላኬ እንዲህስ ካደረግሁ ዓመፃም በእጄ ቢኖር ክፉ ላደረጉብኝም ክፉን መልሼላቸው ብሆን ጠላቶቼ ራቁቴን ይጣሉኝ። ጠላት ነፍሴን ያሳዳት ያግኛትም፣ ሕይወቴን በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርደው። አቤቱ እግዚአብሔር ሆይ በመዓትህ ተነስ፣ በጠላቶቼ ላይ ተነሳባቸው። አቤቱ አምላኬ ባዘዝከው ሥርዓት ተነስ፣ የአሕዛብም ጉባኤ ይከብብሃል። ስለዚህም ወደ አርያም ተመለስ፣ እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ ሆይ እንደ ጽድቅህ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኀጥኣን ክፋት ያልቃል፣
ጻድቃንን ግን ታቃናቸዋለህ። እግዚአብሔር ልቦናንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል። ልበ ቅኖችን የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። እግዚአብሔር ሆይ አቤቱ በፍጹም ልቤ አመሰግንሃለሁ፣ ታምራትህንም ሁሉ እናገራለሁ። ባንተ ደስ ይለኛል፣ ሐሴትንም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላቸው በተመለሱ ጊዜ ይታመሙ፣ ከፊትህም ይጥፉ። ፍርዴንና በቀሌን አድርገህልኛልና የጽድቅ ፈራጅ ሆይ በዙፋንህ ላይ ተቀመጥክ። አሕዛብን ገሠጽክ፣ ዝንጉዎችም ጠፉ፣ ስማቸውንም ለዘላለም ደመሰስክ። ጠላቶች በጦር ለዘላለም ጠፉ፣ ከተሞቻቸውንም አፈረስክ፣ ዝክራቸውንም በአንድነት ታጠፋለህ። እግዚአብሔር ግን ለዘላለም ይኖራል፣ ዙፋኑንም ለመፍረድ አዘጋጀ። እርሱም ዓለምን በጽድቅ ይዳኛታል፣ አሕዛብንም በቅንነት ይዳኛቸዋል። እግዚአብሔርም ለድሆች መጠጊያውን ሆናቸው፣ እርሱም በመከራቸው ጊዜ ረዳታቸው ነው። ስምህን የሚወዱ ሁሉ ባንተ ይታመናሉ። አቤቱ የሚሹህን አትተዋቸውምና በጽዮን ለሚኖር ለእግዚአብሔር ዘምሩ፣ ለአሕዛብም ሥራውን ንገሩ። ደማቸውን የሚመራመር እርሱ አስቧልና የድሆችንም ጩኸት አልረሳምና። አቤቱ እግዚአብሔር ሆይ ይቅር በለኝ፣ ጠላቶቼም የሚያመጡብኝን መከራ እይ። ከሞት ደጆች ከፍ ከፍ የሚያደርገኝ ምስጋናውን ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳንህ ደስ ይለናል። አሕዛብ በሠሩት በደላቸው ጠፉ፣ በዚያችም በሸሸጓት ወጥመድ እግራቸው ተጠመደ። እግዚአብሔር ፍርድን ማድረግ ያውቃል፣ ኃጢአተኛው በእጆቹ ሥራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሱ፣ እግዚአብሔርን የሚረሱ አሕዛብም ሁሉ። ድሃ ለዘላለም የሚረሳ አይደለምና ችግረኞችም ተስፋቸውን ለዘላለም አያጡም። እግዚአብሔር ሆይ አቤቱ ተነስ፣ ሰውም አይበርታ፣ አሕዛብም በፊትህ ይፈረድባቸው። አቤቱ የሕግ መምህርን በላያቸው ላይ ሹም፣ አሕዛብም ሰዎች እንደሆኑ ይወቁ። አቤቱ ለምን ርቀህ ቆምክ? በመከራም ጊዜ ለምን ቸል ትላለህ? በኃጢአተኛ ትዕቢት ድሃ ይናደዳል፣ ባሰቡት ተንኰላቸው ይጠመዳሉ። ኃጢአተኛ በነፍሱ ፈቃድ ይወደሳል፣ ዓመፀኛም ይባረካል። ኃጢአተኛ በነፍሱ ፈቃድ ይወደሳል፣ ዓመፀኛም ይባረካል። ኃጢአተኛ እግዚአብሔርን አበሳጨው፣ እንደ ቁጣውን ብዛት አይመራመረውም። በእርሱ ፊት እግዚአብሔር የለም። መንገዱ ሁሉ የረከሰ ነው፣ ፍርድህም በፊቱ የፈረሰ ነው። ጠላቶችንም ሁሉ ይገዛቸዋል። በልቡም ይላል ለልጅ ልጅ አልታወክም፣ ክፉም አያገኘኝም። አፉ መርገምንና ሽንገላን የተመላ ነው፣ ከምላሱ በታች ድካምና መከራ ነው። ከባለጸጎች ጋር ይሸምቃል ያድድናልም። ንጹሑን በስውር ይገድል ዘንድ ዓይኖቹም ወደ ድሃው ይመለከታሉ። እንደ አንበሳ በጉድጓድ በስውርም ይሸምቃል። ድሃውን ለመንጠቅ ያደባል፣ ድሃውን ይነጥቀዋል ይስበዋልም። በወጥመዱም ያዋርደዋል፣ ይጐብጣል፣ ድሃውንም በገዛው ጊዜ ይወድቃል። በልቡም ይላል እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቱን መለሰ። አቤቱ አምላክ ሆይ ተነስ፣ እጅህም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቈጣው? በልቡ አይመራመረኝም ይላልና። አንተ ድካምንና ቁጣን እንድትመለከት ታያለህን? በእጅህ አሳልፈህ እንድትሰጠው እንግዲህ ድሃ ባንተ ላይ ተጣለን? ለድሃ አደግም ረዳቱ አንተ ነህን? የኃጢአተኛንና የክፉን ክንድ ስበር፣ ስለ እርሱም ኃጢአቱ ትመረመራለች አትገኝምም። እግዚአብሔር ለዘላለም ይነግሣል፣ አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮውም የልባቸውን ሐሳብ አደመጠች። ፍርዱ ለድሃ አደግና ለችግረኛ ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ
እግዚአብሔር ሆይ አቤቱ አድነኝ። ደግ ሰው አልቋልና ከሰው ልጆችም መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ። በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውንም ምላሳችንን እናበረታለን። ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉትን። ስለ ድሆች መከራ ስለ እስረኞችም ጩኸት እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒትን አደርጋለሁ፣ በእርሱም እገልጣለሁ። በምድር ላይ እንደ ተፈተነ 7 ጊዜም እንደ ተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ እግዚአብሔር ሆይ አንተ ጠብቀን፣ ከዚችም ትውልድ ለዘላለሙ ታደገን። ዝንጉዎች በዙሪያው ይመላለሳሉ፣ እንደ ገናንነትህ መጠን የሰው ልጆችን አጸናሃቸው። ሰነፍ በልቡ እግዚአብሔር የለም ይላል፣ በሥራቸው ረከሱ ጎሰቆሉም። በጎ ነገርን የሚሠራት የለም፣ አንድም እንኳን የለም። የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። ሁሉ ተስተካክሎ በአንድነት አመፀ። በጎ ነገርን የሚሠራት የለም፣ አንድም እንኳን የለም። ጉሮሯቸው እንደ መቃብር የተከፈተ ነው፣ በምላሳቸው ሸነገሉ። ከከንፈራቸው በታች የእባብ መርዝ አለ። አፋቸው መራራ ነው፣ መርገምንም ተሞልቷል። ደምን ለማፍሰስ እግራቸው ፈጣን ነው። ጥፋትና ጉስቁልና በመንገዳቸው አለ። የሰላምን መንገድ አላወቁትምና እግዚአብሔርን መፍራት በዓይናቸው ፊት የለም። ሕዝቤን እንደ እንጀራ የሚበሉ ኃጢአትን የሚሠሩ ሁሉ አያውቁም፣ እግዚአብሔርንም አይጠሩትም። በዚያም ፈሩ፣ የማያስፈራውም አስፈራቸው። እግዚአብሔር በጻድቃን ትውልድ ዘንድ ነውና የድሆችን ምክር አሳፈራችሁ። እግዚአብሔር ግን ተስፋቸው ነው። ከጽዮን መድኃኒትን ለእስራኤል ማን ይሰጣል? እግዚአብሔር የሕዝቡን ምርኮ በመለሰ ጊዜ ያዕቆብ ደስ ይለዋል፣ እስራኤልም ሐሴትን ያደርጋል። እግዚአብሔር ሆይ አቤቱ ባንተ ታምኛለሁና ጠብቀኝ። እግዚአብሔርን አልኩት፣ አንተ ጌታዬ ነህ፣ በጎነቴን አትሻትምና። ፈቃድ ሁሉ በምድር ባሉት ቅዱሳን ላይ ተገለጠ። ደዌያቸው በዛ፣ ከዚያም በኋላ ተፋጠኑ። በደም ማኅበራቸው አልተባበርም፣ ስማቸውንም በአፌ አልጠራም። እግዚአብሔር የርስቴ ዕድል ፈንታና ጽዋዬ ነው፣ ርስቴን የምትመልስ አንተ ነህ። ጠላቶቼ ይይዙኝ ዘንድ ገመድ ጣሉብኝ፣ ርስቴ ግን ተያዘልኝ። እንዳስተውል ያደረገኝን እግዚአብሔርን አመሰግነዋለሁ። ደግሞም በሌሊት ኩላሊቶች ይገሥጹኛል። ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ እንዳልታወክ በቀኜ ነውና። ስለዚህ ልቤን ደስ አለው፣ ምላሴም ሐሴት አደረገ። ሥጋዬ ደግሞ በተስፋው ያድራል። ነፍሴን በሲኦል አትተዋትምና ጻድቅህንም መበስበስን ያይ ዘንድ አትተወውም። የሕይወትን መንገድ አሳየኸኝ፣ ከፊትህ ጋር ደስታን አጠገብከኝ፣ በቀኝህም የዘላለም ፍስሐ አለ። እግዚአብሔር ሆይ ቸርነትህና ምሕረትህ በየቀኑ ከኔ ጋር ነውና አመሰግንሃለሁ። እግዚአብሔር ሆይ አቤቱ በኃይሌ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። እግዚአብሔርን በጠራሁት ጊዜ ከጠላቶቼ እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አወከኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽኩ። በቤተ መቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁ። እግዚአብሔር ተቈጥቶአልና ተንቀጠቀጡ። ከቁጣው ጢስ ወጣ፣ ከፊቱም እሳት ነደደ። ፍምም ከእርሱ በራ። ሰማዮችን ዝቅ ዝቅ አደረገ፣ ወረደም። ጭጋግ ከእግሩ በታች ነበረ።
በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፍ በረረ። መሰወሪያውን ጨለማ አደረገ፣ በዙሪያውም ድንኳኑ ውሃዎች በደመናዎች ውስጥ ጠቆሩ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳት ፍምም በፊቱ አለፈ። እግዚአብሔርም በሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻዎቹን ላከ፣ በተናቸውም፣ መብረቆቹን አበዛ፣ አወካቸውም። አቤቱ ከተግሣጽህ ከመዓትህም መንፈስ እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶቹም ተገለጡ። ከአርያም ላከ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን መጠጊያዬ ሆነ፣ ወደ ሰፊ ስፍራም አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይሰጠኛል፣ እንደ እጆቼ ንጽሕናም ይከፍለኛል። የእግዚአብሔርን መንገድ ጠብቄአለሁና አምላኬንም አልበደልኩም። ፍርዱ ሁሉ ሁልጊዜ በፊቴ ነበረና ጽድቁም ከእኔ አልራቀም። ከእርሱ ጋር ንጹሕ እሆናለሁ፣ ከኃጢአቴም እጠበቃለሁ። እግዚአብሔርም እንደ ጽድቄ ይሰጠኛል፣ እንደ እጆቼም ንጽሕና በዓይኖቹ ፊት ይከፍለኛል። ከጻድቅ ሰው ጋር ጻድቅ ትሆናለህ፣ ከቅን ሰው ጋርም ቅን ትሆናለህ። ከንጹሕም ሰው ጋር ንጹሕ ትሆናለህ፣ ከጠማማም ጋር ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይኖች ግን ታዋርዳለህ። አቤቱ አንተ መብራቴን ታበራለህና አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገዱ ንጹሕ ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ መታመኛቸው ነው። ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር እግዚአብሔር ማን ነው? ኃይልን የሚያስታጥቀኝ እግዚአብሔር ነው፣ መንገዴንም ንጹሕ የሚያደርጋት። እግሮቼን እንደ ዋሊያ እግሮች የሚያረታ፣ በከፍታም ቦታ የሚያቆመኝ፣ እጆቼን ሰልፍ የሚያስተምር፣ ለክንዴም የናስ ቀስት አደረገ። ለደህንነቴም መታመኛን ሰጠኝ። ቀኝህም ተቀበለኝ፣ ትምህርትህም ለዘላለም ያጠናኛል። የሚያስተምረኝም ተግሣጽህ ነው። አረማመዴን በበታቼ አሰፋህ፣ ሰኮናዬም አልደከመም። ጠላቶቼን አሳዳቸዋለሁ፣ እይዛቸውም አለሁ፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ። በሰልፍም ኃይልን ታስታጥቀኛለህ። በበላይ የቆሙትን ሁሉ በበታቼ ትጥላቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው። ጮኹ፣ የሚረዳቸውም አጡ። ወደ እግዚአብሔርም ጮኹ፣ አልሰማቸውምም። በነፋስ ፊት እንዳለ ትቢያ እፈጫቸዋለሁ፣ እንደ አደባባይም ጭቃ እረግጣቸዋለሁ። ከሕዝብ ክርክር አድነኝ። እግዚአብሔር ሆይ ከሕዝብ ክርክር አድነኝ። የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የባዕድ ልጆች ዋሹኝ፣ የባዕድ ልጆች አረጁ፣ በመንገዳቸውም ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ብሩክ ነው። የመድኃኒቴም አምላክ ከፍ ከፍ አለ። አምላኬ በቀሌን ይመልስልኛል፣ አሕዛብን በበታቼ ያስገዛልኛል። ከጥፉዎች ጠላቶቼ የሚታደገኝ እርሱ ነው። በእኔ ላይ ከቆሙትም ከፍ ከፍ የሚያደርገኝ እርሱ ነው። ከግፈኛ ሰው አድነኝ። እግዚአብሔር ሆይ ከግፈኛ ሰው አድነኝ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋታል፣ ቸርነቱንም ለቀባው ለዳዊት ለዘሩም እስከ ዘላለም ያደርጋል። አሜን። የእግዚአብሔር ልጆች ሆይ ይህንን የእግዚአብሔር ቃል አስተውሉ። የጥበብ መጀመሪያ እግዚአብሔርን መፍራት ነውና እግዚአብሔርን ፍሩ። እግዚአብሔርን መፍራት ዕውቀት ለሚያደርጋት ሁሉ መልካም ናት። እግዚአብሔርን መፍራት የዕውቀት ሁሉ መጀመሪያ ነው። ሰነፎች ግን ጥበብንና ተግሣጽን ይንቃሉ።
ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ትእዛዝ ቸል አትበል። ለራስህ የክብር ዘውድን ለአንገትህም የወርቅ ድሪ ታገኛለህና። ልጄ ሆይ ዝንጉዎች ሰዎች አያስቱህ፣ እሽም አትበላቸው። እና ከእኛ ጋር ደምን በማፍሰስ አንድ እንሁን፣ ጻድቅ ሰውንም በምድር እንቅበር ብለው ቢማልዱህ፣ በሕይወት ሳለ እንደ ሲኦል እንዋጠው፣ መታሰቢያውንም ከምድር እናጥፋው። ብዙ ሀብቱን እንሰብስብ፣ ከምርኮውም ቤታችንን እንሙላ። ዕጣህን ከእኛ ጋር ጣል፣ ለሁላችንም አንድ ከረጢትና አንድ አቁማዳ ይሁንልን ብለው ቢለምኑህ፣ ልጄ ሆይ ከእነርሱ ጋር በመንገድ አትሂድ፣ ከጎዳናቸውም እግርህን ፈቀቅ አድርግ። እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና፣ ወጥመድን ለወፎች በከንቱ የሚያጠምዱ አይደለምና። መግደልን የለመዱ እነርሱ ክፋትን ለራሳቸው ይሰበስባሉ። የኃጢአተኞች ሰዎች አወዳደቃቸው ክፉ ነው። ይህ መንገድ ኃጢአትን የሚፈጽሙ ሁሉ ነው። ቅሚያ ነፍሳቸውን ታጠፋለች። እናም ልጄ የጥበብ መጀመሪያ እግዚአብሔርን መፍራት ነውና እግዚአብሔርን ፍራ። አሜን። የእግዚአብሔር ቸርነት ከሁላችን ጋር ይሁን። አቡነ ዘበሰማያት። ውድ የእግዚአብሔር ልጆች ይህንን የጸሎት ቻናል ሰብስክራይብ በማድረግ በየቀኑ አብረን እንድንጸልይ በእግዚአብሔር ስም ጋበዝናችሁ። ይህንን ጸሎት ለሁሉም እንዲደርስ ላይክ በማድረግ ተባበሩን። አብራችሁን ስለ ጸለያችሁ እግዚአብሔር ያክብርልን። እግዚአብሔር ይባርካችሁ። ክፉና ክፋትን አይቅረባችሁ። የአጋንንት ፈተና ሁሉ ከዙሪያችሁ ይራቅ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር።